ይስጥልን ተመልካቾቻችን ይህ የህይወት ቴሌቪዥን ሳምንታዊ የቤተሰብ ፕሮግራማችን ነው። ዛሬ በህይወት ቲቪ የቤተሰብ ፕሮግራማችን ላይ እግዚአብሔር ስለትዳር ያለውን ሐሳብ እግዚአብሔር ሐሳብ በትዳር ላይ ምን ይመስላል በሚለው ርዕሰ ጉዳይ ላይ እኔና ባለቤቴ ጆኒ ከናንተ ጋር ቆይታ ይኖረናል። አብራችሁን እንድትቆዩ በትህትና እንጋብዛችኋለን። በተጨማሪም በዚህ ትምህርት ላይ ማንኛውም ጥያቄ ሐሳብ ካላችሁ ከስክሪኑ ስር በሚሄደው ስልክ ጥያቄያችሁን መላክ መደወል ትችላላችሁ። ተመልካቾቻችን በድጋሚ ወደ ቤተሰብ የቴሌቪዥን ጣቢያ እንኳን ደህና መጣችሁ። ዛሬ የምናየው ርዕስ ስለ ትዳር ነው የምናስበው። ስለ ትዳር ስናስብ ደግሞ ትዳር በሰው እይታ ሳይሆን በእግዚአብሔር እይታ ምን ይመስላል? ምንድን ነው መነሻ ሐሳቡ የሚለውን ዋናውን ሐሳብ ዛሬ እንነጋገራለን። እኔም በድጋሜ ሰላም በጌታ በኢየሱስም ሰላምታይን አቀርባለሁ። ከህይወት ቲቪ ጋር በመተባበር ያዘጋጀን ያደረሰን ያለነው ቤተሰብን ትዳርን የተመለከተ ምርታችን የዛሬው በዋናነት ትኩረቱ እግዚአብሔር ስለ ትዳር ያለውን ሐሳብ እንዴት እንረዳለን ወይም ደግሞ የትዳር መነሻ እግዚአብሔር እንደመሆኑ መጠን መነሻው መሰረቱ እግዚአብሔር ስለ ትዳር ምን ይላል የሚለው ሐሳብ ላይ ጊዜ ወስደን እኔና ባለቤቴ ጆኒ በዚህ ሐሳብ ላይ ሐሳባችንን እናከፋፍላለን። እንግዲህ ወደ ሐሳባችን ስንሄድ ትልቁ ነገር እግዚአብሔር ስለ ትዳር ያለው ሐሳብ ወይም ደግሞ መነሻው ነገር ምንድነው? በዚህ ርዕሰ ዙሪያ ላይ ለማውራት ስንነሳ በቤተሰብ በጋብቻ ውስጥ ሊነሱ የሚችሉ በጣም ብዙ ዘርፈ ብዙ ርዕሶች አሉ። በባለፈው ዝግጅታችንም እንደተናገርነው ብዙ በተለያዩ ድርሻዎች ላይ የቤተሰብ ልጆች አስተዳደግ ላይ ብዙ ርዕሶችን ማለት እንችላለን። ግን እንደ መነሻ አድርገን ይሄንን ተከታታይ ቴሌቪዥን ፕሮግራም ከናንተ ጋር ስንቆይ ፋውንዴሽኑ ምን ይመስላል ብለን ስንጀምር ሁሌ ከእግዚአብሔር ነው የምንነሳው። ስለዚህ እግዚአብሔር ስለ ትዳር ያለው ሐሳብ ምንድነው? ስለ ጋብቻ ያለው ሐሳብ ምንድነው? ስለ ቤተሰብ ያለው ሐሳብ ምንድነው የሚለውን ነገር እናያለን። ለዚህ ሐሳብ እንግዲህ ትልቁ መግቢያ እንዲሆነን እንደ ምሳሌነት የምንጠቀመው የነገሮችን ንድፍ ወይም ደግሞ መነሻ ሐሳብን ነው። አንድ ቤት፣ አንድ መኪና፣ አንድ መንገዶች የተለያዩ ነገሮች ሲሰሩ አክቹዋል ሆነው ወደ ስራ ከመምጣታቸው በፊት ንድፍ ይወጣላቸዋል ወይም ዲዛይን ይኖራቸዋል። ያ ዲዛይን ነው በኋላ አንዳንዱ ትልልቅ ስራዎች ላይ እንደውም እንደ ፕሮቶታይፕ ይቀመጥና ከዛ የዛን አተልቆ አስፍቶ ህንጻም ከሆነ መንገድም ነገሮቹ በዛ መልኩ ይሰራሉ። ይሄን ሐሳብ ስናነሳ እንግዲህ ስለ ንድፍ ወይም ስለ ዲዛይን ስናነሳ ነዳፊው በዛ ንድፍ ውስጥ አንድ ጥልቅ ሐሳብ አለው። በተለይ ባለቤቴ ጆኒ እዚህ ሐሳብ ላይ በደንብ አድርጎ ሐሳቦችን ይላልና ምንድን ነው ይሄንን ሐሳብ ያመጣንበት? የትዳር መስራች፣ የትዳር ሰሪ፣ የትዳር መሐንዲሱ እግዚአብሔር ነው። ስለዚህ ከመሐንዲሱ ከንድፉ ጀርባ ምንድን ነው ጠንካራ ሐሳቡ፣ ምንድን ነው መነሻ ሐሳቡ የሚለውን እንደ መግቢያ እያደረግን ሌሎች ነገሮችን ዘለቅ ብለን እናይበታለን። ስለዚህ ሁሉ ነገር ከመሰራቱ በፊት መጀመሪያ ሐሳብ ነበር ማለት ነው። ከንድፉም በፊት ሊሰራው ያሰበው ሰውዬ ሐሳብ አለው። ሐሳቡን ወደ ንድፍ ያመጣዋል፣ ንድፉን ደግሞ ወደ ተግባር ያመጣዋል ማለት ነው። ይሄን የምንኖርበትን ቤት ለምሳሌ ኢንጂነር ወይም ዲዛይን ያደረገው አርክቴክት ሐሳብ ውስጥ የነበረ ቤት ነው። በልቡን ሐሳቡ ነበረው፣ ወደ ስዕል አመጣው ወይም ወደ ንድፍ አመጣው፣ ከዛ ቤት አረገው። ስለዚህ ትዳርንም ስንመለከት እንደዚህ ነው ማየት ያለብን። ምክንያቱም ጎረቤቶቻችን ምሳሌ ላይሆኑ ይችላሉ፣ በብዙ እድሜ ያለፉ ሰዎች ምሳሌ ላይሆኑ ይችላሉ። በመጽሐፍ ቅዱስ በጣም ብናቃቸው የተከበሩ እግዚአብሔር እንደ ልብ ያላቸው ሰዎች ትዳር ስናይ ምሳሌ ላይሆኑ ይችላሉ። ግን አሁን የተነሳ ነው ሰሪው የተቋሙ ባለቤት የሆነው እግዚአብሔር ምን አስቦ ነው የተነሳው ትዳርን ሲያስብ ብለን ነው። ለዛ ነው ወደ ንድፍ ወደ ቅርጽ ለመምጣት ያሰብ ነው። ስለዚህ እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ የሚለው ሐሳብ አለ፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ይልና ሰውን በመልኩ እንደ ምሳሌው ፈጠረው ይላል። ለዚህ ወንድና ሴት አርጎ ፈጠራቸው ነው የሚለው። እዛ ጋ ይሄ ቃል ትልቅ
وستو يتتكتك حساب سلسو عفتاتر يميلو حساب على سلسي يهين نگر كمان ساتاتشن بفيت عون انيا ندفعلنو ويم ارتك تسرعلنو اكزابير ملك نو ميلو انجدي بملك هاتشن اندى مسالي هاتشن اندى ميلون تبك ارغن اندى نايفر لغالو انجدي ملك سنل اكزابير تساول لفتر ايفر لغو اندى ملك هاتشن اندى حساباتشن نو ميلونا ملكن مترقوم مچار لبن مالتنو ملكن سن ترقوم ملك مالت ياند نگر وجعوي قلس تاننا وستعوي باهريون يمي قلس مالتنو يملك ترقوم بزي اكزابير بملك هاتشن اندى مسالي هاتشن كالة لنناو يمي قبا نزي وان نوانا نگرو تشارلو مالتنو بملك هاتشن اندى مسالي هاتشن كالة يملكن ترقوم بدن بسننايو ملك مالت يا عند نجر وجعوي قلس تام يا سينا يا عند نجر دجمو وستعوي باهريون يمي قلس مالتنو هذه ملك سن قلس انجدي ودزي ودمي قتلو حسابوش المدعلن مالتنو እንግዲ ባለቤቴ ጆኒ እንደተናገረው ይሄ መልክ ብለን እግዚአብሔር እንደ መልካችን እንደ ምሳሌያችን እሱን ልንመስል እንጂ እሱን ልንሆን አይደለም እንደሚለው ሐሳብ ለዛ ነው በጣም የሚሰመርበትና ከተዳር ወይም ከጋብቻ ሐሳብ ጋር ምንድነው መስተጋብሩ ምንድነው መያያዙ የሚለውን ነገር እንድናይ እነኚህን ነገሮች መልክ ያንድ ነገር ውጫዊ ገጽታው እንደገና ውስጣዊ ባህሪውን የሚያስረዳ ነገር ነው ካልን እግዚአብሔር በምን መልኩ ነው ملكن وي ميسون ملك كغابتشا كتداراتشن غا مستغابر لفترلت ميلون نغر لمايت يمجمريا وچو اي غزتا بمندنو اغزابير وچو اي غزتا ميلون نغر اندنا يونو يمجمريا ونغر اغزابيرن وچو اي غزتا سناسب وي مدقمو هي ب وچو اي بميداسس هنيتان غدي اغزابير اب اغزابير ولد اغزابير منفس قدوس عند املاك بلن يمنترو املاك يو مصحف قدوسم اند አማኝነታችን እምናምንበት አለ ስለዚህ እግዚአብሔር ወልድ መንፈስ ቅዱስ የተለያዩ ግን ፍጹም አንድ አምላክ ሆኑ እነኚህ ይሄ ሁኔታ የእግዚአብሔርን መልክ ይገልጽልናል አሁን እንግዲህ መስተጋብሩ ከጋብቻ ጋር እንዴት ነው የሚለውን ነገር ቀጥለን የምናየው ይሆናል አሁን እዚህ ጋር ነጥብ ምን ይዘው የእግዚአብሔር የመልክ ምሳሌነት ሶስትነቱ ነው እግዚአብሔር እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ወደ ጋብቻ ወይም ወደ ትዳርም ስንመጣ የእግዚአብሔር መልክና ገጽታ ከትዳር ጋር ያለው መስተጋብር ደግሞ እንዴት እንደሆነ በአካል ምሳሌነት የተገለጠውን በአንደኛ ቆሮንቶስ ምዕራፍ 11 3 ላይ በሚገኘው ሐሳብ ላይ ደግሞ ከትዳር ጋር እንዴት መስተጋብር ያደረግን እናየዋለን። አንደኛ ቆሮንቶስ 11 3 ላይ ጳውሎስ እንደዚህ ይላል የሚስት ራስ ባል ነው የባል ራስ ደግሞ ክርስቶስ ነው ይላል። ስለዚህ እዚህ ጋር ሶስት አካልን እናያለን በትዳር ውስጥ ሶስት ማንነት ጥምረቶችን እናያለን ማለት ነው። አካል ሁሉ ጊዜ ሚስትን ነው የሚገልጸው ባል ደግሞ ባል ራስ ደግሞ ባልን ይገልጻል። ህይወት ደግሞ እንዲሰጠን ህይወት ደግሞ እንዲሆንልን እስትንፋሳችን ደግሞ መንፈስ ቅዱስን ይገልጻል ማለት ነው። ይሄንን ዘፍጥረት ምዕራፍ 2 ከቁጥር 8 ጀምሮ የአዳምን አፈጣጠር ወይም ዘፍጥረት ምዕራፍ 1 የእግዚአብሔር ፕላን ነው ሐሳብ ነው ዲዛይን ነው ዘፍጥረት ምዕራፍ 2 ደግሞ ነገሮች ወደ ተግባር የተገለጡበት ነው እና አዳም የአዳምን አፈጣጠር እዚህ ጋር ነው ያለን። እግዚአብሔር አዳምን ከምድር አፈር አበጀው ይላል አንደኛው። ሁለተኛው ደግሞ የህይወትን እስትንፋስ በአፍንጫው እፍ አለበት ይላል። ስለዚህ አዳም ከም ተፈጠረ ከምድር አፈር ተፈጠረ በውስጡ ደግሞ የእግዚአብሔር መንፈስ ገባ። ስለዚህ ስንት ሆኑ ማለት ነው? ሁለት አካል ሁለት ማንነት ያላቸው ሰዎች ኖሩ እንዳሉ ያሳያል። ወረድ ብሎ ወደ ቁጥር 18 አካባቢ ምን ይላል? ሰው ብቻውን ይሆን ዘንድ መልካም አይደለም ተባባሉ የፈጠሩት አብ ወልድ መንፈስ ቅዱስ በአንድ ላይ ሆነው ብቻውን ይሆን ዘንድ መልካም አይደለም ሲል እኛን ዲዛይን እንዳረግ ነው እኛን አልመሰለም ምሳሌነቱ ተግባራዊ አልሆነም ነው። ከዛ ቁጥር 23 እና 24 ላይ ደግሞ በአዳም ከባድ እንቅልፍን ጣለበት ከጎኑ አጥንትን አውጥቶ ሴት አርጎ ሰራትና ወደ አዳም አመጣበት። አዳም በዛ ሰዓት ከባድ እንቅልፍን አስተኛው እግዚአብሔር ከጎኑ አንድ አጥንት አወጣ
ሲያመጣት አዳምንም ግራ ሳይጋባ እቺማ ስጋ ከስጋዬ ነው አጥንቷ ከአጥንቴ ነው ብሎ ሴት ብሎ ተቀበላት። ሴት ማለት የስጋ ማለት ነው የራስ ማለት ነውና ተቀበላት። እንግዲህ አዳም ሞቅ ያለ እንቅልፍ ውስጥ ተኝቶ ከአጥንቱ እንደተሰራች ከስጋው እንደተሰራች አክሴፕት እንዲያረግ ማን ይረዳው ማለት ነው መንፈስ ቅዱስ በውስጥ በአፍንጫው የገባው መንፈስ ቅዱስ እዛ ጋ ያሳያል። ስለዚህ እዛ ጋ ሲዘጋው ሰው እናትና አባቱን ይቷል በሚስቱም ይጣበቃል እነሱም አንድ ስጋ ይሆናሉ ይላል። የሰው አፈጣጠር እዛ ላይ ፍጹም ሲሆን ሲያልቅና ያለን። ስለዚህ ከምድር አፈር የተበጀው አዳም በውስጡ የገባው መንፈስ ቅዱስ ከአዳም የተሰራችው ሴት ስለዚህ በአካል ሶስት ሆኑ ማለት ነው። በግን እነሱ ሰው እናትና አባቱን ይቷል በሚስቱም ይጣበቃል እነሱም አንድ ይሆናሉ ሲል እንደ አብ ወልድ መንፈስ ቅዱስ አንድነታቸውን ደግሞ ያሳያል ማለት ነው። ለዚህ ነው ጳውሎስ እዚህ ጋር የደገመው የሚስትራስ ወንድ ባል ነው ይላል የባል ደግሞ ወይ የወንድ ራስ ክርስቶስ ነው ይላል። እዚህም ሶስትነታቸውን በአንድነታቸው የሚያሳይበት ቦታ እንደሆነ ያሳያል። ስለዚህ የእግዚአብሔር መልክ ውጫዊው ገጽታ ነው አሁን እየተነጋገርን ያለ ነው። እግዚአብሔር ውጫዊው ገጽታ በአካል ሶስት መሆኑን ነው እንጂ ይሄን ይመስላል ያንን ይመስላል አይደለም። እይታው ሶስትነቱን ለማሳየት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ፍጹም አንድ አምላክ። እንዲሁም በትዳር ደግሞ ወንድ አለ ሴት አለች በውስጣቸው ያለው መንፈስ ቅዱስ አብሯቸው ሚኖር እኔስ ከዘላለም ከናንተ ጋር ነኝ ያለው መንፈስ ቅዱስ ደግሞ አንድ ሆኖ ከነሱ ጋር አንድ ሆኖ በአካል ሶስትነት ይታይባቸዋል ማለት ነው። ስለዚህ ትዳር መልኩ እግዚአብሔር እንዲመስል የተሰራ ተቋም ነው የሚለውን ለማሳየት ነው። እንግዲህ ይሄን ሐሳብ ጠቅለል ያደረግን ስንመጣ በተለይ ይሄ ውጫዊ ገጽታው ከቤተሰብ ከጋብቻ ጋር ያለው መስተጋብር ስናነሳ እነኚህን ሁለት ነገሮች አንስተናል። በአካል ምሳሌነት የተደረገው አካል አይነጣጠልም። አካል አለ፣ በአካል ላይ ያለ ራስ አለ። በእነሱ ደግሞ እንዲሰሩ የሚያደርገው ሕያው እንዲሆኑ የሚያደርገው ደግሞ እስትንፋስ ያንን እንግዲህ መስተጋብሩን ከእግዚአብሔር ጋር ይሄ እንግዲህ ምሳሌነትን ለማቅረብ እንጂ እኛ እንደ እግዚአብሔር እንሆናለን አለ ማለት እንደሆነ እንዲሰመርልን እንፈልጋለን። ልዩ ያደረገው ግን በጋብቻ ውስጥ ነው። ይሄ በስተጋብርን የምናየውና ፍጹም አንድነት የሚመጣው በጋብቻ ውስጥ ነው። ሰዎች በጓደኝነት በቤተሰባዊ በጉርብትና አብረው ሊዋደዱ ሊኖሩ ይችላሉ፣ ግን ኖሩ ፍጹም አንድ ስጋ የመሆን ነገር ግን አይኖራቸውም። ስለዚህ ያንን ብቸኛ የሆነ ባህሪ ለቤተሰብ ወይም ለትዳር እግዚአብሔር እንዳካፈለበት የምናየው ባልና ሚስት እንደገናም ደግሞ የእግዚአብሔር መንፈስ ከነሱ ጋር ሲሆን አንድ ስጋ ይሆናሉ የሚለው በተለይ የወንድና የሴትን ነገር ያ መጣበቅ ያ መያያዝ የእግዚአብሔርን ምሳሌነት ያሳየናል። ምክንያቱም እንደ አማኝም ደጋግመን እንዳልነው አብ ወልድ መንፈስ ቅዱስ እንልና ያልተነጣጠሉ ፍጹም አንድ አምላክ እንደምንለው ልክ በትዳር ውስጥም ነው። ይሄ በአለም ላይ ከምናያቸው የግንኙነት የሰዎች የህይወት መስተጋብር ለየት ባለ መልኩ እግዚአብሔር መልኩን አካፈለው ለትዳር ስንል ይሄንንም እንደ አንድ ማስረጃነት ለመጥቀስ ነው። ሁለተኛው ሐሳብ እንግዲህ መልክን ምንድነው ብለናል። መልክ የአንድ ነገር ውጫዊ መገለጫ ነው፣ ውጫዊ ማሳያ ነው ካልም በኋላ ሁለተኛው ነገር ደግሞ ውስጣዊ ባህሪያት። ውስጣዊ ባህሪያት አይዳሰሱም፣ አይነኩም፣ ተግባራዊ ሆነው ይገለጣሉ። እና እነዛ ውስጣዊ ባህሪያት ወይም ደግሞ አትሪቢዩትስ የምንላቸው ነገሮች እግዚአብሔር ለትዳር እንዴት አካፈለው፣ እግዚአብሔር መልኩን እንዲመስል ትዳርን ሰራው እያልን ካልን የእግዚአብሔር አትሪቢዩትስ ተካፍለናል። በእርግጥ እዚህ ጋር መጽሐፍ ቅዱስም እንደሚነግረን እንደምንስማማበት ከእግዚአብሔር የተካፈልናቸው ባህሪያት እንዳሉ ሁሉ ያልተካፈልናቸው ልንካፈላቸውም ከቶ የማንችላቸው የእግዚአብሔር ፍጹም ባህሪያት እንዳሉ ተመልካቾቻችንም ልብ እንዲሉ እንፈልጋለን። ለዚህ ትምህርት ማያያዣነት ወይም ደግሞ የእግዚአብሔር መልክ ከትዳር ጋር ያለው መስተጋብር ለመግለጽ የወሰድናቸው ጥቂት የሆነ የእግዚአብሔርን ባህሪያት ወይም አትሪቢዩትስ ነው ከትዳር ጋር እያገናኘን የምንነጋገረው። እና ይሄ ውስጣዊ ባህሪ ገጽታን ስናስብ የመጀመሪያ አንድነት ነው። እግዚአብሔር አንድነት ነው። ቅድም ጆኒ ባነሳው
የእግዚአብሔር ቃል ላይ ዘፍጥረት ምዕራፍ 1 ቁጥር 26 27 ላይ ሰው በመልካችን እንደምሳሌያችን እንፍጠር ሲባል በአንድነት የተስማሙ ከአንድ በላይ ከአንድ ነጠላ ቁጥር በላይ የሆኑ ሁለትና ሶስት የሆኑ ሐሳቦች የሚገልጽ ነው። እንፍጠር በመልካችን እንደምሳሌያችን እንፍጠር ሲሉ አንድ ግለሰብ ወይም አንድ ፐርሰናሊቲ ያልተናገረው ነገር ነውና በዛ ውስጥ አንድነታቸው እናያለን። ከዛም በኋላ በመጽሐፍ ቅዱስ በጣም አርገን እንደምንረዳው በእግዚአብሔር ሶስትነት አንድነት እንደሚያምን አማኝ እንደምንረዳው አይደለ ወደ ባቢሎን ግንብንም በመገንባት ሂደት ኑ እንሂድ ቋንቋቸው እናደባል በቃ በሄ በአንድነት በጋራ ሆኖ የሚያደርጓቸው ነገሮች። ከዛም ወደ አዲስ ኪዳን ስንመጣ በዮሐንስ ወንጌል ላይ በደንብ አድርገን ምዕራፍ 17ም ላይ የእግዚአብሔርን የአንድነት ባህሪ እናያለንና ይሄ የአንድነት ባህሪ ከትዳር ጋር ምንድነው መስተጋብሩ ካልን አብ ወልድ መንፈስ ቅዱስ በባህሪያቸው አንድነት አላቸው እንዳልን እንዲሁ ደግሞ በትዳር ውስጥም አንድነት ነው። ትዳር ውስጥ ሲገባ ወይም በሰብ ሲመሰረት በተለይ ትዳሩ ሲመሰረት የኔ የሚለው ሐሳብ አብቅቶ የኛ ወደሚል ነው የሚመጣው። የተለያዩ የተነጣጠሉ እኔ እኔ የሚባባሉ ትዳሮች አይጸኑምም ትዳር ናቸውም ብለን ለማለት አንችልም። ስለዚህ ትዳር መሰረቱ ወይም ደግሞ የእግዚአብሔር መልክ የተካፈለበት በአንድነት ይጀምራል፣ በአንድነት ይጓዛል፣ በአንድነት ይዘልቃል፣ እኔነት ከውስጡ ይወጣል፣ በእኛነት ይተካል። ያ ከየት መጣ? ከእግዚአብሔር በተካፈለው የባህሪ መስተጋብር ነው። ጓደኝነቶች፣ ወዳጅነቶች፣ ጉርብትናዎች፣ ዝምድናዎች አንድነት ይኖራቸዋል። ፍጹም የሆነ ግን መያያዝና የማይለያይ ምንም የማይምንድነው የማይካፈል መስመር እንዳይኖራቸው ተደርጎ አይደለም ግንኙነታቸው ፍሌክሲቢሊቲ ያለው ጓደኝነቶች ሲመቸን ሲደላን እንዲምንለው። ለዛ ነው ወደ ጋብቻ ስንመጣ አንድነት ሲፈርስ ፍጹም መፍረስ ይሆንና ወደ ፍቺ የሚባለው ነገር። ስለዚህ ያ ምንን ያሳየናል? አንድነቱ የተዳሩ ትልቁ ኤሌመንት እንደሆነ ዋናው እንደሆነ ነው። ይሄን ደግሞ ከማን ወሰድ ነው? ከእግዚአብሔር የተካፈል ነው ባህሪ እንደሆነ ይሄንን ላለን። ሌላው ከእግዚአብሔር የተካፈል ነው እና በጣም ብዙ አብዛኛው ሰው የሚስማማበት ፍቅርን ነው። ፍቅር እንግዲህ የተለያዩ የፍቅር አይነቶች አሉ። ከዛ ውስጥ ግን የተዳር ደግሞ ለየት ያለውና ዋናው ፍቅርን ያመለክታል። እንግዲህ ፍቅር ብዙ ባለ ትዳሮች እርስ በርስ ሲሞጋገሱ ወድሻለሁ ወድሃለሁ ነው የሚባባሉት። ትዳር ላይ ግን አፈቅርሻለሁ አፈቅርሃለሁ ነው የሚባለው። ምክንያቱም ግንኙነታቸው የጠለቅ ያለ ስለሆነ እግዚአብሔር ለሰው ልጆች ፍቅሩን እስከ መስቀል ሞት ድረስ በመስጠት ፍቅሩን አሳይቷል፣ ገልጿል። ይሄንን ባህሪ ወደ ትዳሩ ስናመጣው ለትዳር ጓደኛችን ደግሞ ተግባራዊ በሆነ መንገድ ፍቅርን ሼር እንድናረግ አሳይቶናል ማለት ነው። እወድሻለሁ ከማለት ወይም እወድሃለሁ ወይም አፈቅርሻለሁ ከማለት ባለፈ ትዳሩ ስንገባ ተግባራዊ የሆነ ነው ፍቅር የሚመጣው። ኢየሱስ ለእኛ ያለውን ፍቅር ወይም እግዚአብሔር አብ ለእኛ ያለውን ፍቅር ኢየሱስን እስከ መስጠት ድረስ አንድያ ልጁን እስከ መስጠት ድረስ ራሱን ባዶ አድርጎ እንደተሰቀለ ልክ እንደዚሁ ወደ ትዳር ስንመጣ ራሳችንን ባዶ እያረግን ቅድሚያ ለትዳር ጓደኛችን እየሰጠን በህይወት የምንኖርበት ፍቅርን ሼር አድርጎናል ማለት ነው። ብዙ ጊዜ ከትዳር ውጭ የሆነ ፍቅር ወይም ትዳርን ያላማከረ ማለት ሌሎች ፍቅሮች ውስንነት ግድብነት አላቸው። የትዳር ፍቅር ግን ተግባርን ይገልጻል። ቃል ኪዳንም ስንገባ በምንላቸው ነገሮች አሉ። በደስታ በሐዘን፣ በህመም በጤንነት፣ በማጣት በማግኘት፣ እነዚህን ሁሉ በተግባር ውስጥ የሚፈተኑበት ናቸው ማለት ነው። ፍቅር ተግባራዊ ሆኖ የሚገለጥበት ነው። ይህንን እንግዲህ በተለይ በደንብ የሚያብራራልን ቆሮንቶስ ምዕራፍ 13 ላይ ያለው ቃል በጣም ያብራራልናል። ፍቅር ይታገሳል፣ ቸርነት ያረጋል፣ እንዲህ የሚሉ ቃላቶች በደንብ ትዳር ውስጥ እናገኛቸዋለን። በደንብ ተግባር ስጋ ለብሰው ትዳር ውስጥ እናገኛቸዋለን። የትዳር ጓደኛችንን እንታገሳለን። ታጠፋለች፣ ሰው ናት፣ ወይም ያጠፋል፣ ሰው ነው፣ እንታገሰዋለን። ለማረም እንራራለታለን ማለት ነው። ቸርነት እናረጋለን። ከኔ ይልቅ እሱ ከኔ ይልቅ እሷ ብለን ቸርነት እናረጋለን። እና ፍቅር
سگان نادم لبسو بدم تجباره هنو میگلده بس عنده تلک تقوام تدارن دهونه نهالن اجزایرم لات دار این تلکون پار تجباره اون پارت اکافلون هال مالتنه لیلا اینجا یک زایر بحری تکافلن بلنی منلو سمت منتنه بحرینو مسمامت ویم نمک آلکی دانه غريك الدمم دقاق من كفكر كان دنتم غا يانن سانو نو باندن بليلام عابو الدمن فسك الدوس بسم من نتنو كلو نمي عدرقو تادل بملكاتشن دم الساليهاتشن النفتر ايه سم من نت سيس انايتنو من نايو لكن دزاو سي عدرقو سي تقبروتنو سم من نتون فايولي تارقو ويم عندنيو عفرسو عن نايم ودا ديسكي دانم سنمتا يتدرقو تنقروك تولو بسم من نتناتشو عندو عندبلو ليلانيو عدلم وده تدار سنمتا عندن اللابس تدار اندي اللابس اكزيابي ريفلقو ويمدمو يسد او ديزاين ادرقو بحري سمم منت ويك عالكيدان مسارتو مي تدار مزلقو مكرمو مغلو بسمم منت استنو يما يسما موسووش عبرو عيد اللم مادر موال ما يچلو سلزي سمم منت تلقو بات دار استنو انجدي هين النقر دقاق منيم يقل اسكتن دالو كليلوش يقواد دين ينت فايداوش غا كليلوش قنو ينتوش كليلوش وداج ينتوش غا يان نت ازعران دن نايونو انجدي مفلقونا سووش قواد دين ينت نسي مسارتو ويم كبيت سبغا كبيت زامدم غا سينورو بسمم منت ينورالو جن هلو نقر غجينا مقوات اريا حساب انداي نورو هونو فليكسابلي هونال سوال تمتشوكزي على مسماماتي چلال دسمه سنو هاسا ماسكدو هاسا كاغنيا نجرون بسلام يونيتا زيغا انا قوموالن ان زيغا اندي نادرغوالن بلو مهدن يشلال تدار لايغن سنمتا ادلم ليادرو ليولو يميچولت بسممنتنو كزا الفو نو انغدي ننيان اغزابير بفقدلاچو زمن سينورو طندوچ رجمون زمن رجمون غودانا منور يميچولت سلازي يا تدارو واننيا ملحق سممنت ويم አልኪዳን ነው በቃልኪዳን የተጀመረው በስምምነት የተጀመረው ተዳር የሚጸናው ይሄ ከእግዚአብሔር የተካፈልነው ትልቁ ባህሪ እንደሆነ ወይም የእግዚአብሔር መልክ መገለጫ የሆነው ለተዳር የተካፈልንበት ይሄ ሐሳብ ወይም ደግሞ ይሄ በጣም አስፈላጊ የሆነ ባህሪ እንደሆነ እንረዳለን በጣም ደስ የሚለው በተለይ ባለተዳሮች በጣም ብዙ ጊዜ እንደተጠቀሙበት ምናበረታታው ማቴዎስ 18:19 ላይ በጣም ደስ የሚል ቃል አለ ሁለቱ በመደር በማንኛውም ነገር ቢስ ማሙ ነው የሚለው በጣም ቁልፍ የሆነ ሐሳብ ነው እንግዲህ እግዚአብሔር የተስማማንበትን ጸሎት ይሰማል ማለት ነው ስምምነቶች በጋራ በቸርች ላይ አብረን ብንጸልይ እግዚአብሔር ይሰማናል በግል ብንጸልይ ይሰማናል ግን የዋናው ግን በጣም የሚሰማን አክብሮ የሚሰማን የስምምነት የመጨረሻው ደረጃ ወይም ትንሹ ደረጃ ሁለቱ ነው የሚለው ሁለቱ ሲል ይሄ ስምምነት የጋራ የሆነ ነገር ያስፈልጋል ማለት ነው ቸርች ላይ ስንጸልይ በጋራ ጉዳይ ነው የምንጸልየው ስለ ቤታችን ስለ የግላችን አንጸልይም ቤታችን ውስጥ ቸርች ውስጥ ሄደን ስለ ጋራ ስለ ትልቁ ነገር ነው በጋራ የምንጸልየው በሚያስማማን ጉዳይ ለዚህ ትዳር ውስጥ እኛን የሚያስማሙ የማያስማሙ ነገሮች የሉም ትዳር ውስጥ እንደባልና ሚስት ምክንያቱም ኑሮ የጋራ ነው ልጆች የጋራ ናቸው ህይወታችን የጋራ ነው ለዚህ ሁለታችን በማንኛውም ነገር ተስማምተን በእግዚአብሔር ፊት ብንጸልይ እንግዲህ የመስማማት ትንሹ መለኪያ ወይም ሪኳየርመንት ምንለው ሁለቱ ነው የሚለው ሁለታችን ባልና ሚስት ተስማምተን ነው ተግባብተን ገብቶን ተረርተን ብንጸልይ እግዚአብሔር ይሰማናል ማለት ነው ይሄ ለባለትዳሮች ትልቅ እድል ነው እና የመስራችም ነው ለዚህ ባለትዳሮች አብራችሁ ተስማምታችሁ ብትጸልዩ ብንጸልይ ከእግዚአብሔር ዘንድ እንቀበላለን ማለት ነው ሌላው እግዚአብሔር ያወረሰን ከመልኩ ያወረሰን ነገር ዘላለማዊነት ነው እንግዲህ ዘላለማዊነት ስንል ከሞት በኋላ ያለውን ሳይሆን ትዳርን አስመልክተን ነው ዘላለማዊነት ምንለው የትዳር ዘላለማዊነት በዚህ ባለንበት በሚኖርበት ዘመን እድሜ ለመለካት ነው እንጂ ትዳር ዘላለማዊ ነው ይያልን አይደለም ግን የትዳር ስንገባ ሞት እስኪለየ እስክንሞት ብለን ነው እንትን ምንለው እቺ ትንሿ የእግዚአብሔር መልክ ለማሳየት የተፈቀደች ትንሽዬ በርናት ማሳያናት እንጂ ትዳር ዘላለማዊ አይደለም።